በዛሬው በጥበብ ፕሮግራማችን ተመልካቾቻችን ግጥም ሲጥም በተሰኛ የመሽት ቤት ነው የምገኘው። በዚህ መሽት ቤት ደግሞ እንግዲህ አዳዲስ ገጣሚያን እንዲሁም ደግሞ የዚህን ትውልድ ቀለም አላቸው የሚሏቸውን ግጥሞች እንዲሁም የኪነ ጥበብ ስራዎችን በዚህ መድረክ ላይ ያቀርባሉ። ከዛም በተጨማሪ ደግሞ ክፍት መድረክም ነው የተዘጋጀው። በዚህ መድረክ ማንኛውም ሰው መጥቶ ያለውን ተሰጥኦ ማቅረብም የሚችልበት መድረክ ማለት ተብሏል። የቅጽበት ቅንጣት ጭራፊ የቦታ ጊዜ ርጋፊ የብልጭታ ዝንጣፊ የአፈር አመድ ጭላፊ የመሬት ሽፋን ንጣፊ ዋዛነን ዋዛ አላፊ ህልም እንደዚህ ህልም እንደዛ ካንቺ ጋራ ካንቺ ወደዛ ሲል ፍቅሩን ለሳር ለክምሩ እየነዛ ያንቺ መውደድ ያንቺ ፍቅር ጥጥምናጉን ሲያስፈትለኝ ጥሎኝ ጠፋ ህልም ሰጥቶ ሳያስተኛኝ። እንግዲህ ልጆች ይያለን ምናቃት አጭር ግጥም ነበረች። ግጥም ሲጥም እንደ ዶሮ ቅልጥም ምን ይያለች ምትሄድና የግጥምን ጣዕም በተለይም ደግሞ የዚህን ትውልድ ግጥም ጣዕም ለማሳየት ከሚል ሐሳብ ነው የመጣውና ራሷም ግጥም ነች። 3 ፊደል ያላቸው ሁለት ቃላት የመሰረቷትና ጣዕሙን ለማሳየት ከሚል ነው ግጥም ሲጥም የሚለውን ሲያኔ የመጣ ነው። ግጥም ሲጥም አሁን እኔ ምነግርሽ ለኮሜዲካሊ ነው እንግዲህ ምክንያቱም ማቀው ኮሜዲ ስለሆነ ማለት ነው። ኮሜዲካሊ በጣም አሪፍ ጆሮ ያለበት እንትን ነው። ካሳቀስ ይስቃሉ ካላሳቀስ በቃ እና ይሄ ላይክ ኮሜዲ ላይ የምፈልገው አይነት ስዊት ስፖት አለ አይደል? ቶሎ የሚረዳም ከዛ በኋላ ደግሞ መስመርሽን ካለፍሽም የሚያሳውቅሽ አይነት ክራውድ ነው እና እዚህ ላይ ሞክረሹ ያሳቀቀልድ የትም ቦታ ይሰራል። ለጠላ ሞት የለም። ሞት ዝናባም ሳያው ለሟች ጎርፍ ሲሆን ለኛ ካፊያችን ነው። ለጠላ ሞት የለም። እውቀት ይሰወራል፣ ፍቅር ይቀበራል። ለዛ ነው የሚሞት፣ ውበት ነው የሚሞት። የህይወት ያለኝታ የሁሉም ክምችት አብሮ የነበረን ሞት ከኛ ሲከላው በከፊል በግርድፍ የሁላችን ሞት ነው። በጣም ደስ ይላል። የሚመጣው ሰው ሰፖርቲቭ ነው። እንደ አዲስ ልጆች አይደለም። ሌሎች ገጣሚዎችን ሳቀርብ ብዙ ጊዜ አቅርቤ አላቅም፣ ግን አዳዲስ ልጆች ናቸው የሚመጡት። ሲያቀርቡ ሰፖርቲቭ ናቸው። እርስ በርስ የምታወሪ አይነት ስሜት እስኪሰማች ድረስ ደስ የሚል ኢንቫይሮንመንት ነው እና ደስ ብሎኝ ነው የሚገኘው። እዚህኛው መድረክ ላይ በተለይ በዋነኛነት ግጥም ቢሆንም ሙዚቃ፣ ኮሜዲ፣ ማንኛውም ሰው ፊት መቅረብ የሚችሉ ነገሮች ይቀርቡበታል። እስከዛሬም የተለያዩ አዳዲስም ነገሮች ኤክስፐሪመንት ማድረግ የሚፈልጉ አርቲስቶችም ከግጥም ጋር ደግሞ ተዋህዶም ሌላም አይነት የጥበብ መልክ የሚቀርብበት መድረክ ነው። በቃላት ድርድር፣ በሙዚቃ ቃና ስሜት ስታብራራ ነፍሴን ስታጣራ አየሁኝ ጥበብ ሰማሁኝ እውቀት ለናገር ለመስክር የሲን ሳውክነት ቀልጦ እንደሚበራ ሻማ መብራት በሌለው ከተማ እየቀለጠ በራልኝ እየሞተ አኖረኝ ኢየሱስ ባለዳው ነኝ። አርፍደሻል ብዬ እንዳላጉረመርን ወይ ቀርተሻል ብዬ ከቶም እንዳልቅስሽ ገና ከመድረስሽ ከቀጠርኩሽ ቦታ ይስቃል ያጥርስሽ ጥርስሽን ያርግፈው አንቺም ትንሽ ፈገግ የኔም ቁጣ ወገግ ጥፋት ብን እንደጉም ልክ እንዳልተፈጠረ ምንም ልክ እንዳልቆየሽ ነገር ልክ እንዳልከፋይ ነገር እላለው መልሼ ቆይ ምልላት ነበር። በጣም ጎበዝ የሆኑ ልጆች አሉ ከሰው ጋር የማይገናኙ ምናልባት በሶሻል ሚዲያ ብቻ ካልሆነም ደግሞ የሆነ ጽሑፍ የሆነ ወረቀት ላይ ጽፈው ጨምድደው የሚጥሉት ወይ ቀደው የሚያቃጥሉት ምናምን ምናምን ሰው ፊት ሲሆን ይሻላል ባይነኝ እኔ። ስለዚህ እንዲህ አይነት መድረኮችን ብንጠቀምበት አሁን ያለው ጊዜ ደግሞ አሪፍ ነው። ወጣቱ በግጥምም በተውኔትም በድርሰቱም ሀሳቡን የሚገልጽበት ብዙ ቦታዎችን የሚነካበት ስለሆነ እርስ በራስ ብንተዋወቅ ትልቁ ጥቅሙ መድረክ ያላገኙ ልጆች መድረክ እንዲያገኙ እድል ይሰጣል። ከዛ ውጪ ምንም ሴንሰርሺፕ የለም። ለሰዎች በጣም ነፃነት ይሰጣል። ትንሽ ህጎች ናቸው ያሉን፣ 5 አካባቢ የሚሆኑ ህጎች ናቸው ያሉን። 5 ደቂቃ ይሰጣል አንድ ሰው። በዛ ጊዜ ውስጥ የፈለጉትን ነገር በማቅረብ ራሳቸውን እንዲገልጹ እና አስተሳሰባቸውን እይታቸውን እንዲያጋሩ ታስቦ የሚዘጋጅ ነው። ስለዚህ ለብዙ ሰዎች አዲስ ነገር ለመሞከር ሳይፈሩ እይታቸውንም ስሜታቸውንም ለማጋራት እንዲሁም ደግሞ የመድረክ ልምድ የሌላቸው አቅራቢዎች
مرکن اندیل لامامدو صفاو یزولا راست شو کوچه میلو سوچ سو گارسی درس منی مسئله لون نگر اندی مو کروبت تاسو و میزگا جنو ات چگر ات لباس ات سفر کبیت بچه ات توت آ فکر دلیم اینه لیو کاله بات اندیولم تا